ነገርኳችሁ። ከበጎቼ ስላልሆናችሁ አታምኑም። ከበጎቼ ወገን አይደላችሁ ማለት አላመናችሁብኝም። በጎቼ የሚላችሁ ያመኑበትን። ከበጎቼ ስላልሆናችሁ ማለት እንደ በጎቼ ያላመናችሁብኝ። በጎቼ ድምፄን እንደሚሰሙት ድምፄን የማትሰሙ እንዲያውም ራሳችሁ ሌባ ወንበር የሆናችሁ ናችሁ ማለት ነው። እና ከበጎቼ ስላልሆናችሁ እንደነገርኳችሁ ስላላመናችሁብኝ ነው እንጂ በአባቴ ስም የሚሰራው ስራ ይሄ እኮ ምስክሬ ነው አላቸውና ይቀጥልና በጎቼ ድምፄን ይሰማሉ። እዚህ ላይ አስተውሉ፣ ይሄ መጨረሻችን ነው። በጎቼ ምንን ይሰማሉ? ድምፄን ይሰማሉ። የጌታ ድምፅ ምንድን ነው ተባብለና አጠቃላይ ምን ይባላል? ቃሉ። በሌላ አጠራር ምን እንለዋለን? ቃሉ ቃሉ የተጻፈበት መጽሐፍ ቅዱስ የሚለው ማለት ጠቅላላ በብሉይ ኪዳን በአዲስ ኪዳን ያለ እና በጎቼ ድምፄን ይሰማሉ። እኔም ከዚህ የተነሳ አውቃቸዋለሁ ይከተሉኝማል ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ ለዘላለምም አይጠፉም። ይህ ትልቅ ቃል ኪዳን የመጽሐፍ ቅዱስ ቃል ኪዳን ከሚባለው አንዱ ክፍል ይሄ። እኔም የዘላለም ሕይወትን እሰጣቸዋለሁ ለዘላለምም አይጠፉም ለዘላለም አይጠፉም። ለካ እስቲ እያንዳንዳችሁ ምን ብላችሁ ነው እዚህ ላይ የምትተረጉሙት? ለራሳችሁ ለዘላለሙ የእሱ በግ ከሆንኩኝ አልጠፋም፣ በጎቼ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም፣ ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከሁሉ ይበልጣል። ከአባቴም እጅ ሊነጥቃቸው ማንም አይችልም። አያችሁ፣ ማንም ከእጁ ይነጥቀን እንደማይችል ይሄ ትልቅ የመጽሐፍ ቅዱስ ቃል ኪዳን እና አለና እኔና አንድ ነን። ስለዚህ የአብ የሆነው የኔ ስለሆነ የኔ የሆነ የአብ ስለሆነ ነው በጎቼ የምላችሁ። ከሰጠኝ ከአባቴ ሊነጥቃቸው የሚችል የለም የምላችሁ እና እኔና አብ አንድ ነን አላቸው። በዚህ ጊዜ ምን ሆነ? በመጨረሻ ላይ ሊነው ሊወሩት ምን አደረጉ? ድንጋይ አነሱ ነው የሚለው። ምእመናን፣ ማንም ሰው ከገባው ከተረዳ ሊሸነፍ የሚችለው በምንድን ነው? በቃሉ። በቃል ማንንም ሰው መርታት የምንችለው መግዛት የምንችለው ማሸነፍ የምንችለው በቃሉ ነው። ቃሉን እንዲገባው ማድረግ ስንችል ያ ካልሆነ ከንጉስ ምን ይባላል? ከንጉስ ልብ ያዝላል ይባላል። ልብ ያዝላል። በኃይል በግድ ቢይዘን ቢገዛን ቢያስረን ቢያስገድደንም ልባችን ግን ምንድን ነው? አምጿል ማለት አምጿል። ነገር ግን በቃሉ የተሸነፈ ስጋውን ብቻ ሳይሆን ምኑንም ይሰጣል። መንፈሱን ውስጡን ሁሉ ይሰጣል። ውስጡ ሁሉ የተሸነፈ ይሆናል። የክርስቶስ ፍቅር ግድ ይለዋል፣ ያስገድደዋል። በፍቅሩ ይገድዳል ማለት ነው። በፍቅሩ የተሸነፈ በፍቅሩ የተገደደ በቃሉ የተገደደ እውነተኛ እጁን የሰጠ የተሸነፈ ማለት የተማረከ ማለት ያ እና አይሁድ ግን ምን አደረጉ? መርታት ስላቃታቸው መቀበል ስላቃታቸው ምን አደረጉ? ድንጋይ ያነሱ። ድንጋይ ማንሳት ሰውን አያሸንፍም። ዛሬም ድንጋይ የሚያነሱ ብዙ ቁጭ በዓለም ላይ ስለ ሰይፍ ያም የሚያነሱ እንደው ከእንትንን ነገርን ነገር ያመጣዋል እንደሚባለው ጌታ በሚሰቀል ጊዜ ቅዱስ ጴጥሮስ ምን አድርጎ ነበር? ሰይፍ መዞ ነበር። ምን አለው ጌታ? ሰይፍህን ወደ ሰገባው መልስ። በሰይፍ የገደለ በሰይፍ ይሞታል። ድንጋይ የሚያነሱት በእነሱ ላይ ምን ይሆናል? ድንጋይ ይነሳባቸዋል። በድንጋይ ሰውን ማሸነፍ አይቻልም። ቢያንስ ቢያንስ ስጋውን እንኳ ቢያሸንፉ ህሊናውን ማሸነፍ አይቻልም። በቃሉ ግን ምን የሰውን ልብ ማፍረስ፣ የሰውን ልብ መማረክ፣ የሰውን ልብ በቃሉ ማነጽ ይቻላል ማለት ነው እና ድምፁን መስማት ይገባል።
የእረኛችንን ድምፁን መስማት፣ የእረኛችንን ቃሉን መስማት፣ በቃሉ መኖር፣ በቃሉ መመራት፣ በቃሉ ማመስገን ይገባል ማለት ነው። እውነተኛው እረኛችን መድኃኔዓለም ኢየሱስ ክርስቶስ የተመሰገነ ይሁን። በዚህ ክፍለ ንባብ ላይ የሰጠውን ቃሉን ይፈጽምልን። እግዚአብሔር ከክፉ ይጠብቃችሁ። ከወንበዴዎች፣ ከሌቦች፣ ከተኩላዎች እግዚአብሔር በቃሉ ይጠብቃችሁ። ድምፁን ሰምታችሁ እረኛችሁን የምታውቁበትን ጸጋ ያድላችሁ። እግዚአብሔር ጸጋ ይብዛላችሁ። ብሩካን ሁሉ ኖላዊ ሆሙ ለእስራኤል አጽነ መልካም እረኛ የሆንክ የእስራኤል ጠባቂ ሆይ አድምጥ በሚል ኃይለ ቃል ተነስተው ወንጌላዊው ዮሐንስ የዘገበልንን ምዕራፍ አስርን በእውነት ቃል በቃል በመተርጎም ምስጢሩን በእውነት ፍንትው አድርገው በመግለጽ ይህንን የመሰለ ጣፋጭ ትምህርት ማስተማሩን ለብፁዕ አባታችን ለብፁዕ አቡነ ዮሐንስ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በእውነት እድሜ ከጤና ጋር ይስጥልን። እግዚአብሔር አምላካችን የተመሰገነ ይሁን። በእውነት እየባረከን ነው፣ አሁንም ይባረከናል። የተወሰኑ የቤተ ክርስቲያኑ መልእክቶችን ከተናገሩ